ረዳቱ በዛ በኩል ሄዶ ስማ አንተ የከፈለውን ሰው ካልከፈለው ቀላቀልከው እኮ አለ። ረዳቱ ትራፊክ አላየም፣ ዘመዴ ከገጠር ነው የመጣው። ተኛ ተኛ አላለውም፣ አይኑን ጭፍና በዋናው በፊት ለፊት በር ገብቼ በፊት ለፊት በር ወጥቼ እንደውም ለአስተናጋጁ ደህና ቲፕ ሰጠሁት። ማርቆስ የምትበላው የላት የምትቀና ደቆላላ ስለጋ ስለጋ የተሰጠውን ወርቂቱ 8-9 ስንል ሲበዛ ደግሞ አመጣው ማቱን። ቶሎ ቶሎ መጥገቢንን ያለው ቆም ሰው ነው የሚነግረኝ። በቃ አፍንጨ እየሸና በላሉ። ወይኔ ወይኔ፣ ሰውየው የታለ ስል፣ አዎ ሰውየው የለም። ሰውየው ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው የምናካሂደው ጨዋታ። ዋሻው እንዴ ነው ጨዋታው? ዋሻው እንዴ ሸውንዴ ላይ እኖራለሁኝ፣ አባይ ቲቪ ላይ እንዲደሰቱ እመጣለሁኝ በየሳምንቱ። ማርቆስ ውራሌ ሆኜ እንደምታውቁኝ ጆንያ ይዤ አባይ ቲቪ እመጣለሁኝ። ደምስ ስሜ ደምሴ፣ ይሄ ነው ዳንሴ የምታወቀው በዚህ ምላሴ። እንዲህ ከሆነ አለባበሴ በአባይ ቲቪ ላይ አለሁ ራሴ። አሌክስ መድረፈው ጋሪ ልትቀደጅ ነው ደግሞ ፍርፍሩ እውነት አውርቻ አልሆነልኝም ደግሞ ለዋሽ ነው። ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው የምናካሂደው ጨዋታ። ዋሻው እንዴ ነው ጨዋታው? ዋሻው እንዴ ነው ጨዋታው? ዋሻው እንዴ ነው? አባይ ቲቪ ነው። እናመሰግናለን፣ እናመሰግናለን። ክቡራን ተመልካቾቻችን ይህንን የዋሻው እንዴ ፕሮግራም ለመከታተል እዚህ ስቱዲዮ የመጣችሁ እንግዶቻችን እንኳን ደህና መጣችሁ እንላለን። እንዲሁም በአባይ ቲቪ ቀጥታዬን ፕሮግራም እየተከታተላችሁ ለምትገኙ ተመልካቾቻችን ያው ሳምንት ቀጠሯችንን አክብረን ተገናኝተናል። እንኳን ደህና ጠበቃችሁ። በተጨማሪም ደግሞ በዩቲዩብ ቻናላችን እየተከታተላችሁ ላላችሁ ተመልካቾቻችን እናንተንም እንኳን ደህና ቆያችሁን እንላለን። በላይክ በሰብስክራይብ በሼር አብራችሁ የአባይ ቲቪ ቤተሰብ እንድትሆኑ መልእክታችንን እናስተላልፋለን። አብራችሁን ቆዩ። መቼም ሰው ሰላምታ ሲሰጣጥ እንደ ሙያው ነው። ኮሜዲያኖች እርስ በራሳቸው ሲገናኙ የሚባባሉት ሳቅ እንዴት ነው ነው። ፖሊሶች መንገድ ላይ ሲገናኙ ሰፈር ሰላም ነው ነው የሚባባሉት። ወታደሮች ሲገናኙ ደግሞ ድንበር እንዴት ነው ነው የሚባባሉት። አዛውንቶች ሲገናኙ ኑሮ እንዴት ነው ነው የሚባባሉት። ወጣቶች ሲገናኙ ውሎ እንዴት ነው ነው አይደለ እንዴ። እናቶች ሲገናኙ ገበያው እንዴት ነው ነው። ወጣት ሴቶች ሲገናኙ ደግሞ አለባበሴ እንዴት ነው ነው የሚባባሉት አይደል እንዴ። የታክሲ ሹፌሮች ሲገናኙ አሉ እንዴ ትራፊኮቹን ማለት ነው። የአንበሳ ባስ ሹፌሮች ሲገናኙ ወጣ እንዴ ደሞዝ ማለት ነው። የአዲሱ ባስ ሹፌሮች ደግሞ ሲገናኙ ቦጨቁን እንዴ። እኛ ደግሞ ስንገናኝ የምንባባለው ዋሻው እንዴ። ስለዚህ ዋሻው እንዴ ፕሮግራማችን እንደዚህ ደመቅ ባለ ሁኔታ ተጀምሯል። እንግዶቻችንን ከመጋበዛችን በፊት ማርቆስ ምን አለ? ኧረ አለኝ። እስቲ እንደው ማርቆስ፣ እኔና ጥልዬ ሰሞኑን አዲስ ስራ ልንጀምር ነው። ኧረ እውነት? ምን እንዴት? ምን አይነት ስራ? ከጥበብ አንዱ ቢያድለኝ የታክሲ ሹፌር አረገኝ። እኔም ወድጀው ሙያዬን መምራት ጀመርኩኝ ኑሮዬን። ከጥበብ አንዱ ቢያድለኝ የታክሲ ሹፌር አረገኝ። እኔም ወድጀው ሙያዬን መምራት ጀመርኩኝ ኑሮዬ። ጥሌ አረ ተወያላ ቶሎ ቶሎ ጥራ፣ ሸቀል ሸቀል አድርገን ገቢ እንዲሞላ። ደምሴ ባለቤቱ ፊት ቁጡ ፊቱ የሚያስፈራ
ከስራ ተባረን እንዳንቀር ኋላ ወያላው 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 ታክሲ ፎጋሪ ቅጥል ስማቸንቶ ከመንገዱ ማህር ጎማ ፈንድቶ እቋ በሙሉ ተላው ማተሰራ ምየው መሰለሽ ምናለሽን ተራ ወያላው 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 መልሳም የከተማ ረዳት አልፈልግም ብዬ ከገጠር ቢያስመጣ ይሻለኛል በዬ በሁለቱም ጆሮ ኤርፎኑን ሳክቶ መርከ መርከ ይላል ቆመር ከመርካቶ ወያላው አሃ ወያላው አሃ ወያላው አሃ ወያላው ወያላው አሃ ወያላው እናመሰግናለን። ሞልቷል ሞልቷል እንዴ ሞልቷል እንዴ ዳረበቃ ሞልቷል እሺ ወያላው በጣም ሞልቷል በጣም በጣም ቆንጆ ሙዚቃ ነው። በጣም የሚገርመኝ ደምሴ እኔ የታክሲ ረዳትና የሹፌር በጣም የሚቀልዱት ቀልድ በጣም የሚያዝናና ነው። አዎ በጣም በጣም እና ሌላም ተጨማሪ አለ። ለምሳሌ አሁን አንዱ የኛ ሰፈር ልጅ ነው ሹፌር ነው በቃ ይነደዋል ይነደዋል ረዳቱን ከኋላ ጭኖ ነው ረዳቱም የሰፈር ልጅ ነው እየነደው ሰርቪስ ላይ ልክ ሲደርሱ ወስዶ አንዱ መኪና ግጥም አድርጎ ሲገጭ ሰዎቹ ደንግጦ ምን ነው ምን ነው ምን ሆናል ተርፋል ምናምን ሲባል ረዳቱ በዛ በኩል ሄዶ ሰማንተ የከፈለውን ሰው ካልከፈለው ቀላቀልከው እኮ አለ። ስማ እሺ ባዬ የታክሲ ላይ አዎ የታክሲ ነው ታክሲ ላይ አሁን በብዛት ካየ ረዳቶች ተርፍ ይጭናሉ እና ተርፍ ጭኖ ከሹፌሩ ጀርባ እንዲመቀመጭ አለ አይደል ዘመዴ ነው ከክፍለ ሀገር መጥቶ እዛ ተጭኗል ረዳቱ ትራፊክ አላየም ዘመዴ ከገጠር ነው የመጣው ተኛ ተኛ አላለው አይኑን ጭፍናል እዚህ ሌላ በጣም ታክሲ ላይ ደግሞ በጣም በርካታ ጥቅሶች አሉ በነገራችን ላይ የታክሲ ሹፌሮች እና ረዳቶች ለአርቲስቶች ባለውለታ ናቸው በጣም እኔ በፊት ከአየር ጤና እስከ ጦር ኃይሎች እስከ መርካቶ ድረስ አንድ ቀን ከፍዬ አላውቅም በእውነቴን ነው ማለት የታክሲ ሹፌሮችና ረዳቶች አርቲስት ይወዳሉ ይንከባከባሉ አያስከፍሉህ በጣም በጣም ስለዚህ እዳ አለብን እንከፍላለን አሁን እንከፍላለን እስቲ ጥቅሶች እስቲ የታክሲ ላይ የታክሲ ላይ ጥቅስ ምንድነው ጠጋ ጠጋ ብሉ ሞላ የሰው ስም ነው ያው ግን በጣም እኮ ጎበዝ ናቸው ስማ የዘጠና አመት ሴትዮ እህትናቸው ቀፋቸው ይለኝ በዚህ ላይ ተርፈ ሲጭኑ ጥቅጥቅ አርጎ ጭኖ ትራፊክ መጥቶ ተርፍ ጭናል ሲሉ አልጨንኩ ይሁን ላሰው ምንድን ነው ሲል ሊጠለሉ ገባ ሌላ የታክሲ የታክሲ አይ እኔ በራይድ ስለምጠቀም የታክሲ አዎ እናመሰግናለን ክብራን ተመርካቾቻችን ይዋሽው እንደ ነው ፕሮግራማችን ዛሬ እንግዶቻችን እንግዲህ በጣም አሪፍ እንግዶች ዛሬ ጋብዘናል በቅድሚያ ነፍልፍሉ እንግዳችሁን ጋብዙልን የፍልፍሉና የአሌክስ እንግዳ ማን ሊሆን ይችላል ዋው ጋሽ ሽሮታይ ጋሽ ሽሮታው እንደምን አለ ሰላም ነው ሆይ የኛ በሳ ይመስገነው አጨብጭቡ እንጂ ያረናል ያው ፈልክ ሰው ሲመጣ ልጅ ወደ ጓዳ ያው እናንተ ጨምሩ ወደ ጓዳ ጋስ ችሮታው ከልካይ ችሮታው ከልካይ ችሮታው ከልካይ እጅጋር ግን እናመሰግናለን ጋስ ችሮታው ከልካይ አክብረህን እዚህ ቦታ ላይ ከናንተ ጋር መጣለው አብረን እንጫወታለን ብለ አክብረህን ስለመጣህ እጅጋር ግን እናመሰግናለን ፍልፍልም ይከራለ ቸሮቴ ያው ለኛ ለሁላችንም አባት ነው በተለይ ደግሞ አንተ ጠጅ ነው እንዴስኩ እና የሁላችንም አባት ነው በመዳር በሽምግልና ተውኝ እኔ እሱን ተማምኜ ራሱ ቸሮታው ከስንት ከ50 በላይ ሽምግልና ሄደሃል በትዳር 54 54 ሽምግልና ሄዶ አጋብቷል ያስሮታው ያፋታው የለም ከ54ቱ መካከለ ሁሉም አሁን በተዳር ላይ ናቸው አይ አንዱ
ያው በገዛ ጉልበቱ ተፋቷል። እጅ 53ቱ ደና ናቸው። ደና ናቸው። በጣም አና ነው ማለት። አዎ አንድ ጊዜ ሽምግልና ሄደን ጋሽ የኛ ጓደኛችን አግብቶ ጋሽ ሮታውን ሽምግልና ይዘነው ሄደን ነበርና ልምድ አለው ብለን ማለት ነው። ከዛ እሱ እዚህ ጋር ቆሟል። ቀጥሎ ምትኩ ፈንቴ ቆሟል። ቀጥሎ ማን ነው አንድ ኮሜዲያን ቆሟል። ከዛ ነው ያለው። ከዛ ፍልፍል ዋለ ምን እንደዚህ ነው የቆም ነው ማለት ነው። ከዛ በኋላ ሰዎቹ በየልጅቷን ስም ታቁታላችሁ አላሉ። ማንኛዋን ነው የፈለጋ? ማንኛዋን አሉ እንጂ ማንኛዋን ሲሉ ጋስትሮታውን ተማምነን አይደለም እንግዲህ ንገራቸው ብሎ አው ለምትኩ ፈንቴ ነገረው። ምትኩ ፈንቴ ደግሞ ወደ እኔ ዞሮ ደምሴ ንገራቸው ሲል ዞር ስል እነፈልፉ ወጥተዋል ከቤት። አው ጓደኛችን ጥሩ ነው ሴት አኩሪ ነው። ስለዚህ የተኛውን ነበል የብዙም ብዙ ገጠመኞች አሉ በኋላ እናወራለን። ማርቆስ እና ጥላውን ፍነ ደግሞ እንግዳቸው ማን ሊሆን ይችላል? እስቲ ጋብዙልን። አውድ ያቆጣላ ስለጋ ስለጋ ተረረረ ተረረረ እንደራጅ ያርጅ ያርጅ አውድ ያቆጣላ ስለጋ ስለጋ ተረረረ ተረረረ እንደራጅ ዞርት ዞር ብነጋ ተረረረ ተረረረ ሰኞራ ሲናሞኝ ወቅዘር ገብቼ ተረረረ ተረረረ ካለቃይ ጋራ ዋልኩኝ ተጣልቼ ተራራራራ ተራራራራ ማክሰኞ ዕለት ሚስቴ ሆስፒታል ሄዳ ተራራራ ተራራራ ታክሲ ይዟት መጣ መንታ ልጆች ወልዳ ተራራራራ ተራራራራ እሮብ ጥሪ የመጣውን ጠጄ ተራራራራ ተራራራራ እምቢራ እስኪ ዞር ኮመኮም ቡድንጄ ተራራራራ ተራራራራ ሐሙስ ቢላ ይዤ ደም ላፈስ የዶሮ ሽንት ቤት ገባ ሲያመልጥ ተወርውሮ ተራራራራ ተራራራራ እሁድ የቆመላ ስለጋ ስለጋ ተራራራ ተራራራ እምቢራ እስኪ ዞር ሲለርብኛ ጋሽ ፋንቱ አንቺ አስቀምጥ ወዝኒ ካሞን ማርቆስ ታው ቸኮል አትንገዝገዝ። አሁን ጥሩ በጠላ ዘፈን ጀመርን። አንተ እኮ ጉሽ ማለት ነህ። እናመሰግናለን ጋሽ ፋንቱ እንኳን ደህና መጣህ። ቺር ቺር ቺር። በነገራችን ላይ ጋሽ ፋንቱ በጣም ጨዋታ አዋቂ ነው። እኔ በጣም የሚገርመኝ የጋሽ ፋንቱ አለ። አንድ የቻይና ሀገር ለሄዶ ነበር። በነገራችን ላይ እስቲ እሷን በቃ የመግቢያ እንድትሆነን የቻይናዋን ገጠመኝ በለልን። ቻይና ለቲያትር ትምህርት ተጉዤ ነበር እና እዛ በጣም ከሚገርመኝ ነገር ቻይና ስሞቻቸው ይገርሙኛል። እንዴት ነው የምታወጡት ብዬ ጠይቄያቸው በቀላሉ በቃ ውስጥ ቆርቆሮ ውስጥ ያበሻ እንዴት ነው የሚወጣው ያበሻ ያው ስም ስናወጣ የመጀመሪያ ልጅ አስተሳች ነው ወርቅ አገኘው። መጀመሪያ ልጅ እንዴት ነው ሴት ስትሆን ወርቂቱ 8 9 ስንል ሲበዛ ደግሞ አመጣው ማቱን። የቻይና በቃ ውስጥ ያረጋሉ ልጅ ወደ ስሙን ሲያወጡ ጣል ሲያደርጉት ካሽኪ ካለ ቾንቺንግ እንደ ድምፁ ነው። ድምፁን ያዳምጣሉ ስሙን በዛ ያወጣል። እናመሰግናለን ክቡራን ተመልካቾቻችን። ዋሻው እንዴት ተጀምሯል? የውድድሩ ጽንሰ ሀሳብ ምንድን ነው? እንደምታያቸው በሁለት የተከፋፈሉ ቡድኖች አሉ። ከቡድኖቹ መካከል አንድ ሰው አንድ ታሪክ ያወራል። ያ የሚያወራው ታሪክ እውነትም ሊሆን ይችላል፣ ውሸትም ሊሆን ይችላል። ስለዚህ በዚህኛው ግሩፕ ያሉት ሰዎች መስቀለኛ ጥያቄ ጠይቀውት ካወጣጡት በኋላ የተናገረው ነገር እውነት ውሸት የምትሉትን ትመልሳላችሁ። ያለው የእሱ መልስ ታይቶ ወይም የእሱ ውጤት ታይቶ ነጥብ ይሰጣል ማለት ነው። ፕሮግራማችንን እንጀምራለን። ከግሩፕ ኤ እንጀምር። ከግሩፕ ቢ ጥልዬ፣ ከዛ በፊት እሺ፣ ስለ ጋሽ ፋንቱ እሺ ትንሽ ማለት የምፈልገው ያው ጋሽ ትሮታውን ሁላችንም እናውቃለን። በቲያትር ጥበብ በፊልም ጥበቦች አንቱ የተባለ ስራ የሰሩ ነው። ጋሽ ፋንቱ ግን ብዙ ጊዜ ብዙዎቻችን የማናውቀው
ችሎታ ያላቸው ያለው ሰው ነው። እኔ ማዘጋጃ ቤት ተቀጥሬ አብረን ስንሰራ ከመነበሩ በፊት በልጅነቴ ማውቀው ስለነበረ ሙዚቃ ይጫወታል፣ ቲያትር ይሰራል፣ ፊልም ይሰራል። ግን ስንቶቻችን ነን ጋሽፋንቱ ድራ ሜጀር እንደነበረ የምናውቀው? ጋሽፋንቱ ሙሉ ይሄ የእግረኛ ባንድ ማርሽ ባንድ ታውቃላችሁ፣ አሽከርካሪ ነበር። እርምጃው ራሱ የሚገርም ነው። እና ብዙ ህዝብ ጋሽፋንቱን ለማየት አደባባይ ይወጣ ነበር በማሽከርከር። እና ይህንን ችሎታውን ብዙዎቻችሁ ስለማናቅ ጋሽፋንቱ ቤስት ድራማ እሺ። አይ የጋሽፋንቱን አላቅም ነበር። ከዚህ በተጨማሪ ጋሽፋንቱ እኔ ይሄን እንኳን እኔም እንደ አዲስ ነው የምሰማው። ከዚህ በተጨማሪ ሁለቱም አንጋፋ ባለሙያዎች ከዚህ ከአርት ስራ በተጨማሪ በጣም የሚገርመኝ ያለምንም መታከት በበጎ አድራጎት ስራ ላይ አብረን እንሰራ ነበር። በሜሪ ጆይ ላይ ትላልቅ ህንፃዎች፣ ትላልቅ የአረጋውያን ቤቶቹ እንዲሰሩ ካደረጉት መካከል አንጋፋ ሰዎች ቢኖሩ ፋንቱ ማንዶዬና ችሮታው ከልካይ ናቸው። የሚገርማችሁ ተመልካቾችም ደምስም በጣም የሚገርምህ ሌሊት 12 ሰዓት ተነስተው በየአንዳንዱ ቤት ውስጥ እየዞሩ ቲሸርት እየሸጡ እየለመኑ ሐዋሳ ላይ ለተገነባው የአረጋውያን ቤት የሜሪ ጆይ ትላልቅ ስራ ከሰሩት መካከል ጋሼ ፋንቱ ማንዶዬና ጋሽ ችሮታው ከልካይ ይገኙበታልና እንዲህም አይነት ልብ ያላቸው ሰው ስለሆኑ ሞቅ ያለ ጭብጨባ። ክቡራን ተመልካቾቻችን በቀጥታ እንግዲህ ወደ ፕሮግራማችን እናልፋለን። ግሩፕ ኤ ጀምር፣ ግሩፕ ቢ። አይ በእድሜ ቢሆን ይሻል። ማርቆስ ስላል ምን ከአንተ በልጠው እድሜ መቼስ በሸክም አልተመለጠን። በብሉይ ኪዳን ያው ጋሽፋንቱ ያስቀጽፉናል አያታችን እያለ የኔ እውቀት ነው ሙቀት አይደል። ማርቆስ ጀምር፣ ግድ የለም ይቻላል። ማርቆስ አንድ ታሪክ ይነግረናል። ይሄ የሚነግረን ታሪክ እውነትም ሊሆን ይችላል፣ ውሸትም ሊሆን ይችላል። ስለዚህ እናንተ መስቀለኛ ጥያቄ ተጠይቁና ትወስናላችሁ። መጀመሪያ መወሰን የለባችሁም ውሸት ነው ይሄማ እውነት ነው ምናምን ማለት የለባችሁ። መስቀለኛ ጥያቄ ከጠየቃችሁት በኋላ ነው የምትወስኑት። ማርቆስ አንድ ታሪክ ንገረን። በቅርብ የጾም መያዣ እንደነበረ ታውቃላችሁ። አንድ ታዋቂ ክትፎ ቤት ሄጄ ባለቤቴን ለመጋበዝ ድንኳን ሰብሬ ግን በነፃ ተመልሻለሁ። እንግዲህ የጾም መያዣ ዕለት አንድ ሆቴል ሄጄ ክትፎ አዝዤ ድንኳን ሰብሬ ያለሁ ሳልከፍል አዎ፣ ተደብቄ ድንኳን ሰብሬ ወጥቻለሁ። ምንድን ነው ሰርግ ነበረ? ክትፎ ቤት አልከኝ? ክትፎ ቤት አዎ፣ ታዋቂ ክትፎ ቤት፣ ታዋቂ የሀገራችን ከተማችን ታዋቂ ክትፎ ቤት። ግን ማርክዬ እንተዋወቃለን። አንተ ጾም መጣም ሄደም ያው ነው አይደል? የምትበላው ነገር የለ። አንተ ጾም የምትፈተው በማስቲካ አይደል? እስቲ መቼ ነው አልከኝ? አሁን የዚህ የፋሲካ ጾም መግቢያ አለ አይደል? እሑድ ዕለት ነበር አይደል የመጨረሻው መግቢያው ላይ? እና ታዋቂ ክትፎ ቤት ሄድኩኝና ከዛ ክትፎ አዘዝ። አዎ፣ ስንት ክትፎ አዘዝ? አረ ቢያንስ በፍሬ ነው እንደዚህ አይደለም? አንድ ጣባ ነበር አይደለም? እንደውም አንድ ተኩል ይሆናል የቀረበው። ያ ያዘዝከው ነው? አዎ፣ ተመላሽ ነው እንደ ሰጡ። ተመላሽ ነው አንድ ጣባ አዘዙ። አንድ ቅቅም አንድ ጣባ ተደረገ። የት ነው ክትፎ ቤት? አዲስ አበባ ውስጥ። አዲስ አበባ ውስጥ ማ ነው ክትፎ ቤት? ማን ይባላል? ለወልቂጤ ማስታወቂያ እንዳይሆንበት ነው እንጂ ክትፎ ነግሮኛል። በቃ ግጥም አድርጎ በልቶ ተቀብሎለት ወጥቷል። አንተን የሚያክል ሰው ያው ሚስትን የምታክል ማዕረግ ይዘህ ገብተህ ከማዕረግ ወርደህ መውጣት እንዴት ተመቸህ? በጓሮ በር ነው የወጣኸው ወይስ በፊት ለፊት? ጋችሮት በጣም ቆንጆ ጥያቄ ነው። በዋናው በፊት ለፊት በር ገብቼ በፊት ለፊት በር ወጥቼ እንደውም ለአስተናጋጁ ደህና ቲፕ ሰጠሁት። ማርቆስ ምትበላው የላት የምትናነፋ ጥራጋ
ምን ያን ተረጋጋ እኮ ምስበራው ይላል ተባይ ካላደው አማራት እንደው ማር ለምን ነው ወይ ነበር ግን ቆይካል ከነገረኝና አንዳንድ ጊዜ ስለሚያጋጥም እንደዚህ አይነት ድንኳን መስበር ምናምን አንተ አይ እሷ ከፍላ ሊሆን ወይ እሷ ከፍላ ይሆን እሷ መኖሯ ነው አሁን ይከብዳል አዲ ሁሌ ለማዱ ነው ልጅ አንድ ክትፎስ ነው አይ ቆጮ አትነበት ይሄ አሁን አርግ ማርክዬ ወይ ቸሮቴ ሁሌ ባለቤቱ ስለምትከፍል እሷ አመልጥ ወጣ ነው የሚመስለው እሷ ጥሩ ሰው ነች እሷ እየከፈለች እሱ ይሮጣል ሁሌ እሱ ቀድሞ ይሄዳል ለዛ ነው እንጂ ለይ ሰበረ ይመስለዋል እስሙ ነው የተሰበረ ጨረሳችሁ ጥያቄ አረ እኛ ወስነናል እንደዚህ ክትፎ ላይ እንዲመጣ እሺ ማርቆስ ክትፎ ቤት ገብቼ ክትፎ በልቼ ድንኳን ሰብሬ ወጣ ብሏል። እውነት ነው? ውሸት ነው? እስቲ እንነጋገር። ድምጻችሁን እየሰማን ተወያዩ። እናልባት እዛ ድምጻችሁ ከፍ አርጉ። አይ እዛ ክትፎ ቤት ከዚህ በፊት ሰርቶላችኋል። ሳውንድ ምናም ያከራያል አይደል? እያጣጣይ አንድ ሁለተኛ ደግሞ አሁን እንዳልከው ሚስቱ ብዙ ጊዜ ስለመከፈል የሰበረ ይመስላል። ቅስሟን ሰብሮ ነው የሚያጠው። ጋሽ ስምንት ነው። አሳፍሯት ነው። አሳፍሯት። ስለዚህ እውነት ነው ውሸት ነው? አረ ፍልፍሉ ንገረኝ አሳፍሯት እኔ ወነ ውሸት እውነት እውነት ለከስከው እውነት ችሮታው እውነት አው ሌላም ሰው ተብለለት ይችላል እንግዲህ እውነት ነው እውነት ነው ስለዚህ ወዙ ራሱ ያ ክትፎ ልበላ ገብቼ ክትፎ በልቼ ድንኳን ሰብሬ ወጣው እንዳለ ዋንጫ ባራስ ተመጣ እንዴ ነው ስጋም ይበላል ያልከፈለ ይላል ፈገግታው ራተው ስለዚህ ክትፎ ይበላው አው ድንኳን ሰብሬ ያለው ያለው ክትፎ መብላቱ ሳይሆን እኮ አለ ድንኳን መስበሩ ነው ድንኳን መስበሩ እኮ እሱ ነው እውነት ብላችኋል እውነት ነው ብለዋል እውነት ነው ብለዋል ማርቆስ አሁን የነገረን የድንኳን ሰበራ ወሬ እውነት ነው ውሸት ነው እውነት ነው እውነት ነው ለማናቀው ሰባሪ እውነት ነው ፍልፍሉ ችሮታውና አሌክስ አንድ ነጥብ አግኝተዋል ሰማ በየ ማርቆስ እኮ ከጸበል ራሱ ሮጦ ቢወጣ ነው የሚከፈል መስሎት የሚከፈል መስሎት ታበየ ነው ሊጠመቅ ሄዶ ሰይጣኑ ይውጣ ሳይባል ወጣ አፈረ በሱ ለምን ወጣ ለምን ወጣብኛልና እና እሱ ሰፈር ሰይጣን ተጠምቆ ማርቆስ ወጥቶለታል ዳመ ሰግናለ ፍልፍሉ አቤት እሺ አንድ ታሪክ ንገረን አ እንዴ ይቅርታ ምን ነው ክትፎ ያዘ የዚህ አምባይምታ አዎ የክትፎው ነገር ግን ማብራሪያ ግን እሺ ንገረኝ ኦኬ ኦኬ ይቅርታ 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 አይ እነሱ እውነቱ ስለተናገሩ እኔ በለው ክትፎ እናንተን አፍኖ ስለያዛችሁ ለዚህ ነው ረስታችሁት ነው እሺ የክትፎው ነገር ልንገራችሁ በጣም ያስደስት ነው ወሳውንም ገልጸዋለሁ እሺ ወደ ሳር ቤት ዲማ ይባል እንትና እንዬ ቤት እንዬ ቤት ቦታ 3 ቁጥር ማለት ልክ ኡርለት የጾም መፍቻ እስቲ እዛ ቤት ይጂ መያዣ ብዬ በቀጥታ ከባለቤቴ ጋር ገባል ገብተን ክትፎ ነው ያዘዝን ክትፎስና አስተናጋጁ ኦይስቲ ብሎ ሄደ ልክ ከሄደ በኋላ ዝንጥ ያለ ሰውዬ በጣም ቆንጆ ልብስ የለበሰ ብዙ ሰዎች ግጥም ብለው እየበሉ ነው መጣና ምን ይምጣል ብሎ ክትፎ ያው ልጋብዝ አይደል ይርኩ ክትፎ ስፔሻል ክትፎ ምናምን አረ ምን ክትፎ ብቻ የፈለከው ነገር ይመጣላል ብሎ ወዲያው አንድ ሙሉ ዊስኪ አመጣና ከክትፎ በፊት አመጣና ቁጭ አረገል እንዴ ዊስኪ ዊስኪ ሙሉ ኦኬ አፒታይዘር ማምጥቶ ቁጭ አርጉ እንደው ተመገበልኛል ተመገበልኝ እንዴ እንዴ ምንድነው ነገሩ ብዬ እንዴት ታዋቂ መሆኑን ረስተዋል እንዴ እሱ ለኔ በምን ላስተውስ የመጣው አስተናጋጁ አይደል ወይስ ታስደፋዋል ቁጭ አይቀርባለሽ ከዛ ቁጭ ስት ለካ ቤቱን አዘግቶት ሰው ግጥም ያለው ሰርግ አንተ ማውቀ ነው እዚያው ሰርካት አደውልም እኔ እንጃ በረከት ዘክተብኝ እንጂ ብደውልል የተረፈኝ አንተማ ከዛ እኔና ባለቤቴ ይሄንን ክትፎ ግጥም ማርገን በልተን ውስኪ አንጠጣም እያየን ቁልጭልጭ ብለን ተጋብዘን ስንጣ መጨረሻ ላይ እንደው እኔም ከፍል መስሎኝ ከከ ተጋበዝኳል እግዚአብሔር ያክብር ለመልስ ተመጣለ ተብየውጥቻለሁ በጣም አመሰግናለሁ
እንዲያለ ነገር ሳጋጠመ ፍልፍሉን አጥተ ይቀርታ ፍልፍሉን ተራ እኔ አሁን የጾም እንትን ላይ እኔ ደስ የሚለኝ የሆነ ፕሮግራም ነበር ዝግጅት ቦታ ነው ሄድኩኝ ልብስ ቀይሬ ያለው ፍልፍሉ ወደ መድረክ እስክትወጣ VIP ገባሉ ስጋ ቤት ነው እሺ ገባሁኝ ሶፋ የለበሰ ሰው ይያለ ቁጭ ብሎ ምግብ ሲታዘዝ ባይኔን ወረፋ የሚይዘው ነው በጭይ ባይኔ ወረፋ ይዘው ብቻ ይነሻማል ከዛ ሰውየው እንብላ ምናምን አለኝ አይ ይመጣል ምናምን ስለው ብለው በላው ወዲያው ስልክ ባትሪ አለኝ አሳየኝ ስልኩን ሰጠሁት ደወለው የኔ ምግብ መጣ ከዛ እንደገና ስልኩ ተደወለ አነሳው ሄሎ ስል ኮማንደርን አገናኘኝ አለ ባንድ እጄ ሰጠሁት በሁለት እጄ ስልኩን ያው ኮማንደር ስልኩን ሰጠሁት ጥሬ ጨመራለ እየበላ ስልኬን እያወራ ወጥቷል እኔ በቃ ቶሎ መጥገቢን እኔ አላውቀውም ሰው ነው የሚነግረኝ በቃ አፍንጬ እየሸና በላል ወይኔ ወይኔ ሰውዬው የታለ ስል አዎ ሰውዬው የለም አዎ ሰውዬው ሰውዬው እንዴ ኮማንደር የታሉ ኮማንደር አይደለም ለካሱ ሰርቆ አደረ ነው ሄዷል ፍልፍል ባለቤቱን ጠርቸው እንዴ ምን ሆነ ነው እንደዚህ እንደዚህ ምናምን ስል የምን እንዴ ሰጋውን የሚከፍላል ብሎኝ እኮ ነው ወጣላል አረ ሌላ ቀሪ ስጋ ጠሎልኝ ሄዷል በጣም እንዴ ፍልፍል ሁለት ሸብዶ እንደዚህ አዎ አጨብጭቡለት ለምን ፍልፍሉ ከተሸወደ እናማ ተስፋ የለም የስፋ የለም ያምን ምግቡን ነው ሚስቴ ራሷውን የወር ነው ታኒት ስትለኝ እንቢ ስለምን ምሳቃት ያዘች ከተላ ከምሪ የማታ የተማርኩ ራሱ ምሳስ ቋጠር ነበር ፍልፍሉ አንድ ታሪክ ነገረን ግመል ቀምሶኝ ያውቃል እንደገና እንደገና ነው በረከት ግመል ቀምሶኝ ያውቃል ግመል ቀምሶኝ ያውቃል የት አዳማ አዳማ ከተማ ውስጥ አይደለም ወደ መግቢያው አከባለ ወደ መግቢያው ወደዚህ እንዴ ሊቀምስ ይችላል ማለት ምንን የቀመሰ ምንን ቀመሰ አናት ጫውጫው አልከው አልነገረኝ ግን መቀመሱ አልነገረኝ እሺ ግመልኛ ልችልም እሺ አንድ ነገር ግመሉ ወደ አንተ መጥቶ ነው የቀመሰ ወይስ አንተ ነው ወደ ግመሉ ሄደ የተቀመስከው አይ እኔ ቁጭ ብዬ ነበር እሱ ነው መጥቶ የቀመሰ ምን አይ ወንድ ነው ወንድ ግመል ነው አይ ኒ በሌላ ነገር አልመሰለኝ ሴት ነች ሴት ነች አላወኩም ጾታን ጾታን ማለት አዎ ፓንቷን አለወለኩ ሰንት ግመሎች ናቸው ግመሎች ብዙ ነበሩ በቁጥር እዛ ውስጥ ወደ 8 9 ይሆናል እኮ ከዚህ በፊት ታቀ ነበር የግመል መንጋ ነው በለኛ ሴት ናት ብቻ ታቀ ነበር አዎ መጥቶ ቀመሰኝ ምን አለች ምንም አላለችኝ ምን እንደናንተ በአይኗ ምናምን እንደው ምንም እንዲሁ ብቻ ነው ተዝረክርካብኝ ሄደች ጋሽፋንቱ ጥያቄ ካለ ጠይቀው ማለት ግመሎቹ ጭንቅላት ላይ የነበረ ነገር ነበር ያ ጭንቅላት ላይ አዎ ምን ያደረከው ነገር ነበር አይ መላጣ ነበር አሁንም መላጣ እኮ ነው አዎ አይ ያርኩት መላጣ ወይ ቀጠላ ቀጠል ነገር አስረ ከሆነ አይ ምንም ያለት በላ ብላ ጠጋ እንደውም እቺ ነገር ስትለኝ ፋንቱ የብዙ ሰዎች ፍልፍሉ ይሁድ ነው ይላሉ ለምን እዚህ ጋር ቁጭ የምትለው ኮፍያ ጠጉሬ ስፋን ነው ማለት ነው በምላሷ ነው በከንፈሯ አይቀመሰች እንዴ በከንፈሯ ይጣፍጣል ይጣፍጣል እሷ እኮ ነች የቀመሰች እኔ አልቀመስኳት ለአንተ መልስ የለውም ለአንተ ፊሊንግ ምንድን ነው የተሰማ እኔ ምንም መቅመሷን እኮ ተናገር ብዙ መንገድ ሄደ ነበር ምን አልባት ጫወቶ አው ጫፋ አካባቢ ስለሆነ በግር እየተጓዘን ካሜራ ተሰን ነበር አካባቢ ሙቀት ለተለሰ ትችላለህ ጫው ስለዚህ መስከረያ ጥያቄ ጠይቁት ከመወሰናችሁ እሺ ለሳይን ግን ማል ተቀላቀለች ለማንጋ አው ስሟንም አልነገር ከማንጋ ተቀላቀለች ከግመሎች ጋር ነው አሃ ለብቻው መጣ ለሳይን ተቀላቀለችው ቀምሳኝ አከማ አሞለጮ መስላህ ለማንኛውም ፍልፍሉ ሰልከንም አልሰጠው ፍልፍሉ ግመል ቀምሳኛለች ብሏል እውነት ነው ውሸት ነው እስቲ ተወያዩ መጀመሪያ ተወያዩ ድምጻችሁን እየሰማን ድምጻችሁን እየሰማን
አዎ አንደኛ እሱ ሁለተኛ ደግሞ ፍልፍሉ ምንም ጣም የሌለው ልጅ ምኑን ልቀምሰው ትችላለህ? ወይ ትነክሰው ይሆናል እንጂ እንደዚህ መቀሰብ እኮ የሚለው ልክ እንደ ገርል ፍሬንድ እኮ ነው። ሰማኝ ልጅ ሰማኝ ልጅ አይሆንም። እኔ አልመሰለኝም። ስለዚህ ማርቆስ ከሄዱን አይታ ግመል መስሎት እስቲ ፍልፍሉ ተነስና እንደ ወደዚህ ተራ ወደዚህ አዎ ጋሽ አንዴስ አንድ ሶስት ተራ ማለት በቃ ራሱ ፈጠን ፈጠን ብለው ይሄው ሰው መስላት ይሆን መስላው የሷ ዝርያ መስላት አንቺ ቻል ያለን ጫውና ብቻ አንዴ ቀመሰችኝና በቃ ቀመሰችው ሲጫል ፍልፍሉ እሺ ወስነናል ፍልፍሉ ግመል ቀምሳይ ነበር ብሏል ማርቆስ እነት ነው ውሸት ነው በፍጹም መቼም ፍልፍሉን ግመል በፍጹም ሊቀምሰው አይችልም እናልባት ፍየል ቢል እና ምን ነበር ውሸት ጋሽ ፋንቱስ ውሸት ነው ውሸት ነው ጥላሁን ይፈራል ይፈራል ስለዚህ ግመል አይጠጋም ውሸት ፍልፍሉ ግመል ቀምሳይ ነበር ያለውን ማርቆስ ጋሽፋንቶና ጥላሁን እልፈነ ውሸት ነው ብለዋል ፍልፍሉ ያወራው ግመል ቀምሳኛል ቻለው እውነት ነው ውሸት ነው ዱኒ ጉዴ እውነት ነው እውነት ነው ፍልፍሉ ንገረን ቸ ፍልፍሉ ንገረን እውነተኛውን ታሪክ ወደዚህ በገዳ አዳራሽ በታችኛው በኩል ነው አዳማ ማለት ነው አዎ አዳማ ምናምን እየተነሳን ነው ሸክም የተሸከሙ ቀጠላቀጣል ምናምን ያዟል እነሱን እዛ የኮለን ነገር አለው አይደል እዛ ላይ ቁጭ ብሏል ለኔ ቁጭ ብዬ ወደዛ ያያየው አቀጣሎቹም በዚህም በዚህም አሉ ለካ መደዳው ነው እንዴ እየቀመሰች ቁጣማ ባያት ፈለፊት ሮጣል አም ታንክ ሄደች ዋላ ነው ያየው ኦኬ ዋው በጣም ግመል እንግዲህ በዛ መካከል ፍልፍሉ ሬት መስሏት ነው ማለት ነው ቀምሳ ያለው ቀምሳኝ ይግር በጣም ግር ቀመሰች አንተም ደግሞ ገምጣ ነው የምትይው አንተ